ለማሶራቶ ባላሎ የዚ አዋሳ ኗሪ ነኝ በ21 ዛሬ 15 ከሰዓት በኋላ ፕሮግራም እርግጥ ያመኛል ኩላሊቱ ለትምፔል ሆኗል ሽንት ወዳላ ይቀርና ሳውነቴ ላይ ይሮጣል ይረጫል የዛን ሰዓት ይጨነቅ ነበር ብዙ ጊዜ ይሄን አገልግሎት ይፈልግ ነበር አላገኘውም ቆየሁት በቀደም በአንድ ዚ በተቀመጥኩት ከሰዓት በኋላ ፕሮግራም ላይ ያዋሪው አስነሳና ሁለት ኩላሊቲ ፌል ሆኖ ባህል ዛሬ ባላገኝ ሆዴ ይቀደድ ነበር ትቦይ ገባበህ ነበር ፈውሽ ያለው አለኝ ከዛ እዚው መድረክ ያለው እግዚአብሔር አየኝ ጎበኘኝ ተፈወስኩ በደስታ ወደ ቤቴ ሄድኩት ለጌታ ክብር አምጣው ሌላው ደግሞ የወንድሜ ልጅ ነበር በአሰት ክስ ንብ ባንክ ምክንያት ሆኖ ቤተ ገዘች ሴትዋ በጃዙር እሱን ከሳ ለክሱ ሲሄድ ሁለት የግራ እግር ሁለት ቦታ ዝም ተሰበረ ዝም ተሰበረ ምናልባት የዛን ቀን በዚህ ጉባኤ ያላችሁ አይታችሁ ሊሆን ይችላል የተሰበረውን ጀገኔ ላንተ ምንድነው አለኝ እዚህ ቆሞ ጀገኔ ወንድሜ ልጅ ነው በአሰት ክስ ተከሶ ወራበት አስሮ ነው ያለው አልኩት ፋይሉ ተዘግቷል አለ በሰባት ወራበት ሲሄድ ችሎቱ ላይ ይሄ ክስ የከሰሳችሁት አገር የካደ የህዝብ ገንዘብ የበዘበዘ ነው ለሱ የማይገባ ነው ክሱን አሻሽላችሁ ካላቀረባችሁ ክሱ ይቋረጣል ሲል ለ29 ተቀጠረ 29 ላይ ልጁ ተለቆ አሁን ቤት መጥቶ ለጌታ ክብር ይሁን የታ ለልልታ ጮጭብጨባ ለጌታ ለለው እኔ የዚህ ቤት ወይም ያዋሪ አገልግሎት ብዙ ጊዜ መኛለሁ ብዙ ጊዜ አያለሁ ይሳተፋለሁ ሰባት ተመለት ለማለት ይችላልው ምህረት ካፌ አጠገብ በነበረ ጊዜ ይሳተፍ ነበር አላገኘውትም የዛን ቀን እግዚአብሔር ግን አየኝ በመጠበቅ ነው በመቆየቴ ነው በመመላለስ ነው ያገኘውት እግዚአብሔር ለፈለጉት ላንድ ቀን ምን ሊደርስ ይችላል እኔ ግን አገኛለሁ ብዬ ለምን እንደሆነ በቆየ ያዘንኩ ነበር እግዚአብሔር በባሪው አልፖነከኝ ባን ኤኩላሊት ዛሬ ቢያድር ወይም ነገ ቢሆን ፔል ሆኖ አጉልት ይሆን ነበር እግዚአብሔር ዛሬ ግን አንተን አስተርፏል ያለኝ በዚሁ ደስ አለኝ ግን ብዙ ጊዜ ሐዋርያውን በሐሰት ሲከሱት ያያለሁ ይሰማለሁ በቪዲዮ ሲያሳዩት ይሰማለሁ ግን በሚያየው አዝናለሁ ይተከዛለሁ ምናልባት ኢየሱስን በዚህ ምድር ላይ የከሰቱት ሰዎች ናቸውና እሱ ስለ ቆሮንቶስ ቤተክርስቲያን በቀድሞ ሁከት በነበረ ሰዓት ሲያከፋፍል አዲሱ መባል ነቢው ጋር ሲያከፋፍል ይሄ ሰው እኮ እግዚአብሔር ያቃል እነተኛ ሰው ነው ሌላ ቢሆን አንገት ደፍቶ የሚጠፋበት ወሬ ነበር ግን እግዚአብሔር አኑሮት ስለ ቆሮንቶስ ቤተክርስቲያን ጳውሎስ ያከፋፈለውን ቃል ዛሬ ማጽናኛ አድርጎ ሲያስተላልፍ ያለው በያሉ ይሄንም ብቻ አይደለም በቀደም እንኳን በደረሰው ሰዎች ያው ውሸት በመሆኑ እሱ እንዲህ ተመታ ቢባልም ቀን አለ ምናልባት እግዚአብሔር ያውቃል ብዬ ነበር እሱን አልፎ የሚጠብቀው የእግዚአብሔር መንፈስ ከሱ ጋር እንዳለ እግዚአብሔርን አመሰግናለሁ አመስግኑለት ጌታን አባዬ አባት እንደዚህ ነው ያለኝ ሁለት ነገር ነው የሆነለት ለሱና ለወንድሙ ልጅ ነውና የሆነው ሲከጎናቹ ያለውን ሰው ነካርኩትና የጠበቀ በሉት እስቲ ድጋሞ የጠበቀ እርሱ ያገኛል መጻፍ እንደዚህ አይደለም የሚለው ቆይቼ እግዚአብሔርን ደጅ ጠናውት እርሱ ምን አለ ዘምበላለል ብዙ ጊዜ መላለሳለው አለ ብዙ ጊዜ ወደዚህ ቤት መጣለው ነገር ግን የእግዚአብሔር ጊዜ በሆነበት ሰዓት ላይ የእግዚአብሔር ሰው ሐዋርያው እስራኤል አነሳኝና ሁለቱ ኩላሊት ፌል ሆኗል እዚህ ባት መጣ ኖሮ ባልጸልይሉ ለኖሮ በጣም ትልቅ አደጋ ነበር በፊት ያለው ነገር ግን አሁን ጸልይላለሁ አለው ጸልየለት ከዛች ቅጽበት ጀምሮ የኩላሊት በሽታ ከላው ላይ ተነሳ ለጌታ ክብር አምጣ በጣም የገረመኝ እዚህ አይደለም ያለው እንደሰማችሁት ወራቤ ነው ያለው እዚህ አይደለም ያለው ወራቤ ያለውን የወንድሙ ልጅ እንደዚህ ያለው እዚህ ጉባኤ ውስጥ አልነበረም እዛ ያለውን የፍርድ ቤት ኬዝ አለው አደገኛ ኬዝ አለው ነገር ግን እግዚአብሔር ጣልቃ ገብቷል አዋጁ ተገልብጧል ፍርዱ ተሽሯል አለ እንደ ተናገረው እንደ አፉ ቃል ፍርዱ ተሽሎ ነጻ ወጥቷል ይላል ለጌታ ክብር አምጣው
ይሄም እንባቆ እንዳለው ሁሉ በመጠበቅ ያላ የተጠበቀ ሰው ተስፋውን አቋርጥም አይጠፋም። ኢየሱስን ይሄን ምልክት እስኪያሳይስል ኢየሱስ ሰማይ በጠቆረ ወይም በቀላ ጊዜ ዝናብ ይዘንባል ወይም ዝናብ አይዘንብም የምትሉት ትርጉም ነው ይሄ የናንተ እንዳለ ሁሉ ሰዎች በራሳቸው ጊዜ ምልክት ስለሚፈልጉ ነው። እግዚአብሔር ጊዜው አለ። በባሪያ አልፎ የሚነካ የእግዚአብሔር መንፈስ እዚህ ቤት ድንቅና ታምራት ሲያደርግ አለ። ይሄን ካልማወቃቸው ሐሰት በሱ ላይ ሲወረወሩ ምላስ ሲያሰልፉ አለ ይሰማሉ። ይሄንም በኔ እምነት ቢቆ እኔ እንኳን ቢሰማኝ ሐሰት እንደሆነ ራሳቸው ቢያስተውሉ ቢገናዘቡ መጥቶ ደግሞ በባሪያው አገልግሎት እግዚአብሔር እንደኔ አይቶ አንድ ቀን ቢጎበኛቸውና ቢያዩት እንደዚህ አይሉትም ለማለት ፈልጋለሁ። መጥቶ እዚህ ቤት ይገለገሉበት ይዩ። ካላዩ ሰው አንድ ነገር ጣፋጭ ነገር ካልቀመሰ በአፉ ካልያዘ አቅም የኢየሱስን ድንቅ ሥራ በባሪያው ላይ የሚያደርገውን ታምራትና ድንቅን መጥቶ ይጎበኙ ይፈውሱ ይላሉ። ለጌታ ክብር አምጡ። አስራ ዘጠኝ አመት አባቷን አይተው አጣቀም። እዚ ጉባኤ እንደ ድንገት ገባች። እንደዚህ ያልክያ ያገለገልክ ነበር አህያው ተገኝቷል አንተም ተገኝታላል አሜን ብለው ወሰደች። ሁለተኛ ደግሞ ወጥመድ ተሰበራል አሜን ብዬ ወሰድኩኝ ከዚ እንደወጣው አባቴ ተገኘ። ሁለተኛ ደግሞ ልጄና ሌላ ህፃን ልጅ ቦምብ ከመሬት አንስተው ይታገሉ ነበር። እዚ አሜን ብዬ በወሰድኩት ቃል ወጥመዱ ተሰበረ ልጄ ምንም አልሆነም ትላለች። ለጌታ ክብር አምጡ። ለጌታ ክብር እሰ ስሜ ተመስገን ይባላል። ገስታውስ ጋብቼ ስሜና የእናቴን ስም ጠርቶ ሙላቴ የሚባለው ከማጸን ካንሰር ድናለች። አሁን እንደወለ ማናገር ትችላል አለ። ዳውዬ ወጥቼ ሲጠይቅ እሷን ወንድሜ ዳውዬ ሲጠይቅ ነፃ ናት ችግር የለም ተፈውሳለች ተነስታ ወደ ገበያ እንኳን ሄዳለች ተባለ። ወዲያው እግዚአብሔርን አመሰገንኩ። እንደዚህ ነው የሚለው አባ እናቴ በካንሰር በማህፀን ካንሰር ትቸገርና ትታመም ነበር። እኔ ገስታውስ ገባሁኝ። አንተ እንደገባሁኝ የኔን ስም ጠራ የአባቴን ጠራ የናቴን ስም ጠራና ከእናት ላይ የማጸን ካንሰር ከዚች ማይክሮሰከንድ ጀምሮ ተነስተዋል። ወተደውል ትንሽ ጉንፋን እንኳን ቢኖራት እኔ ነብይ አይደለሁም አለ። እኔም ወጣውኝና ተወልኩኝ። ሲደውል ወንድሜ እንደዚህ አለኝ እናቴ ተነስተታለች ተነስተታ ተፈውሳለች ተፈውሳ ብቻ አልቀረችም ዘምቢል ይዛ ገበያ ሄዳለች አለ። አራሳው ካለ ለጌታ ክብር ለጌታ ክብር። ተበላሽቶ ነበር ደሙ ተበላሽቷል ተበክሏልና ኦሬዲ ነገር ወደ ደም ካንሰር ነው። እሷ መትለኝ ደሙ ተቆሽሿል ተበላሽቷል ተባለ። ገስታውስ ገባው ከዛሬ ጀምሮ ደሙን ንጹህ አድርጌያለሁ። ሄዶ ሲታይ ሙሉ ሰላም ሆነ። እኔ አለ ኩላሊት ያመኛል በጣም እየታመምኩ ተቸገርኩኝ መጣው ተጸለየልኝ። ይሄ ብቻ አይደለም የተጸለየ ከዚህ ቤት ይሸርኩኝ ለ30 አመት የኪንታሮት በሽታ ያለባት ሴት ነበረች ሰጣው አጣሽ ተቀባጭ ከዛ ጀምሮ ለ30 አመት የተቀመጠው ኪንታሮ ጠፋ። እኔ ምስቴ ባለቤቴ ሆስፒታል ገባች የመውለድ ችግር ገጠማት። ገብታ ሆስፒታል ላይ በጣም በትልቅ ጭንቅ ውስጥ ነበረች። መጣው የተጸለየ ዘይት ይሄርኩኝ ቀባው በሰላም ተገላገለች ነው የሚለው።
ለረጂም ጨጓራዬን አመመኝ በጣም ታመምኩ መብላት መጣጣትም አልቻልኩም መጣው ውሃ ታወጀ ወሰርኩ ሐዋርያው ጸለየልኝ ከዛ ቀን ጀምሮ ከዛች ማይክሮ ሰከንድ ጀምሮ ለ15 ቀን መብላት መጣጣት ያልቻልኩ ልጅ በላው ጣጣው ነው የሚለው የሱ ጌታ ነው ባለቤቱ የሱ ባለቤት የሚጥል በሽታ ነበርባት እሱ ወደ አንተ መጣ ገስታውስ አረ ገስታውስ ገባ ገስታውስ ከገባ በኋላ ጸለይክ የሚጥል በሽታ ከዛ ቀን ጀምሮ ከባለቤቴ ላይ ተነሳ ካንሰር ደም ግፊት የተለያየ በሽታ እየተጠራባት መጣን አንተ ጋር ተቸግረን የታመመች ይዘን ተፈውሳለች አልከ ዛሬ ሳምንት ገስታውስ ነፃ ሆና ቀረች ነው የሚለው አዛናው የመጣው ከዚህ ከዋሳ ነው አባቴ ሁለት አመት ታሞ ነበር በትንታኖስ በሽታ ከዋሳ ከመጣው በኋላ አንተ ጠራክና ናይ አልክ መጣው ዋላ ይጸለክና ያባቴ ስጪሽ አልክ እንደ አልከው ሚያዚያ ላይ ሄርኩኛ ሰጣው ከሰጣው በኋላ ሁለት አመት ተኝቶ ነበር በትንታኖስ አሁን ተነስቶ ስራ ገብቶ እየሰራ ነው አባቴ ስቴ ማናይ ባላል ከዳቶ ነው መጣው እዚ አምስት ቀን ኮምፕረስ እዚ የወጣ ኮምፕረስ ቀን አንተ ጻለክ ፎቶ ዩን ምን ዩን በተሰብ ኑ ዝል እኔ ፎቶ አንጥቼ እዚ አንተ በዛይ ጻለክ ከዛ ልጁ ሳይኖ ቀን የኢቴ ልጅ ከጦር ሜዳ መጣ ሶስት አመት እየቆየ ለጌታ ማን ነው የሚያጨበጨበ እስቲ ሷ ያለች ያለሽው እንደዚህ ነው ለሶስት አመት ያክል የእቴ ልጅ ጠፍቷል የት እንዳለ አናቀም ጦር ሜዳ እንደሄደ ነው የቀረው የእግዚአብሔር ሰው የዛሬ ለአምስት ቀን ኮንፈረንስ በተዘጋጀ ጊዜ እዚህ ቦታ ጸለየ ይመጣል አለኝ አሜን ብዬ ሄድኩኝ እንደተናገረው ለሶስት አመት ሙሉ የጠፋው ልጅ ተገኝቷል ያለች ነው ለጌታ አጨብጭቡ እስቲ ካዳቶ ነው ስሜ አሸናይ ፈረንጅ ይባላል እዚሁ አባለም ላይ ጥበቃ ላይ ነው ያለሁት የተደረገልኝ ሐዋርያው አንተ ካስታውስክ ጥበቃ በገባው በሶስተኛው ቀን ሮብ ቀን መተ እዛች ጋር ቃል አውጥተልኛል ላንተ እግዚአብሔር ቤት ይሰጣል ቦታ ይሰጣል ስትላይ ነበር ያ ትንሽ ቦታ ነበረች አሁን ቤታ ላይ እንዳት አሁን ቦታው ያቺም ሸጬ አዲስ ቦታ ገዝቼ ቤት ሰርቼ እንደገና የእርሻ መሬት ሁለት የማር ገዝቻለሁ ለጌታ ማን ነው ክብር የሚያመጣስ ሃሌሉያ ሌላ ደግሞ ገሳውስ ገብቼ ነበር የወንዴም ልጅ አንድ ብልት አሞት ለሆስፒታል ተጽፎ ነበር ሪፈራል ካልተሽ ማዲያኔት ካሆን ካልሆነ ደሞ ያው ኦፕራሲዮን እንዲደረግ ተዳግሮ ነበር ተናግሮ ነበር ከዛ እኔ አንተ ጋር ለጸሎት ጋባውና ተንበረከከ ተንበረከኩኝ ምንድነው አልክ ያው እንደምልጅ ልጁ ሞጆ ነው የሚሰራው ከሞጆ ሪፈራል ተጽፎ ወደዚህ ሊመጣል ስለዚህ እንደዚህ ችግር አለ ስል በጌታ በኢየሱስ ክርስቶስ እሱ ምንም አይሆንም አንተ ደግሞ በጥሩ ሁኔታ እግዚአብሔር በሚያስደንቅ ሁኔታ አክሮ ያኖርሃል አልከኝ እግዚአብሔር ይመስገን ልጁ መቶ እዚህ ቼክ ያደርግ ምንም ችግር የለበትም ችግር ካለት ይመጣል አሁን ግን ሰላም ነው ተብሎ ያ ልጅ ምሳ ገብቶ ከቲዳስ መስርቶ ነው ያለው እግዚአብሔር አምላክ የተመሰገነ ይሁን ደስ ይላል ሲባላለው የመጣውት ከዚህ ከዋሳ ነው ልጄ በሁለት አመቱ ጉበትና ሱካር ታሞ ነበር የዛኔ ሁለት ዛታችኛው ቤት በነበረን ሰዓት እግዚአብሔር ይሄው ዛሬ በህይወት አለ እግዚአብሔር ታምራትን ሰርቶ በህይወት ዛሬ 8 አመት ወይ 9ኛ አመት ሊሞላ ነው
جيتا دينكو يسوس دينك يا درجة ثبالو يانتي أملاكين آمينينا بانتيكا غوستين إخزابير بنا كنا بمات سالي بسات كلاس غوست أسكابيتين نفر جين يهو إخزابير لجين زاري يدت أنيامة لجونو يهو بهو ثالد جيتا ناكبرو لا تسيو لا شو من يالجنا سوا يالج يالج شو إيه بلاتينا يهول ثامت إسألج يالج يلب ثام ي يقبة ثامامينا يسوقار ثامامينا برا أنت قرامت أو تسألي كلت يعني كدرو مالنا كمن شو ستسألي لت بزاؤنو ساعات هي جتشيك سارك تفهو سؤال جن عندنا نقدر وستيلي سقاط نبر إرميو بق وترقيزي يمت قلبي يتبك نبر يا أوسكاوندرس دست عمت أبك يالله بشتاو يلم كست دست عمت وارا لمس قانا مت إشالله يالله شيء